በሴራሊዮን መንግስት ከብዙ ሙከራዎች በኋላ የተሳካ የዲፕሎማሲያዊ ውጤት ነው የተባለለት የኢትዮጵያ አየር መንገድ ወደ ሴራሊዮን የሚደረግ የቀጥታ በረራ። ከመቶ በላይ መንገደኞች በዚህ አዲስና የመጀመሪያ በሆነው በረራ ትኬታቸውን ቆርጠው በግዙፉ ቦይንግ 787 አውሮፕላን ገብተዋል። ከአዲስ አበባ ተነስተን ወደ ፍሪታውን የምናደርገውን ጉዞ ልንጀምር ጥቂት ደቂቃዎች ነው የቀሩት። እንደምንመለከተው መንገደኞቻችንም የመጀመሪያውንና ታሪካዊ የተባለውን ጉዞ ለመጓዝ ቦታ ቦታቸውን ይዟል። ከቆይታ በኋላ የምናደርገው ጉዞ ምን ይመስላል? እሱንም አብረን የምንመለከት ይሆናል። የአየር ሁኔታውን አዋዶ የበረራ መስመሩን ጠብቆ ከታች ወደ ላይ የተምዘገዘገው ይህ ታሪካዊ በረራ 40 ሺህ ከፍታ ላይ ምቹ የሆነውን ጉዞ ቀጠለ። ከአውሮፕላን በረራ መቆጣጠሪያ ክፍል የፓይለቶቹ ድምፅ ስለ ጉዞ የተቃናነት የሚደርሰንን መረጃ መነሻ በማድረግ ትንሽ ልናወራቸው ወደድን። ጉዞ እስከ ኦጋዱጉና ፍሪታውን በሰዓት የተከፈለ በመሆኑ የመጀመሪያው ኦጋዱጉ ድረስ ያለው የጉዞ ሁኔታን እንዲነገሩን። ጉዞአችን ሶ ፋር ኢዝ ጉድ። 3 ሰዓት አስቆጥረናል። አሁን 5 ሰዓት ነው ሙሉ በረራው። 5 ሰዓት ከ20 2 ሰዓት ከ20 አካባቢ ቀረናል ማለት ነው። Took off from Addis Ababa Boleh International ከአዲስ አበባ ቦሌ ዓለም አቀፍ አውሮፕላን ማረፊያ ጥሩ ሰዓት ተነስተን እያደረግን ያለነው ጉዞ በጥሩ ሁኔታ ላይ ይገኛል። ስንነሳ አካባቢ ከገጠመን ጥቂት መዘግየት በስተቀር በጥሩ ሁኔታ እየበረረን ነው። እስከ መዳረሻችንም እንደሚቀጥል እጠብቃለሁ። በጉዟችን አብረውን የነበሩት በኢትዮጵያ የሴራሊዮን አምባሳደር ሃሮልድ ቡንዱሳፋ የዚህ በረራ መጀመር ልዩ ስሜት ፈጥሮላቸዋል። በአየር መንገዱ ምቹ አገልግሎትና የባለሙያዎቹ የስነ ምግባርና የብቃት ደረጃ ከፍ ማለት ደግሞ የበለጠ ጉዟቸውን የተሳካ አድርጎላቸዋል። የአየር መንገዱ የስራ ባልደረቦች፣ የበረራ አስተናጋጆቹም ሆነ አብራሪዎቹ ጎበዝና ብቁ ባለሙያ በመሆናቸው በረራችን እጅግ ያማረ እንዲሆን አድርጎታል። ብዙ በረራዎች ከአዲስ አበባ ፍሪታውን እንዲኖሩና ተጠናክረው እንዲቀጥሉ እንፈልጋለን። አምባሳደሩ በጉዟቸው የሚያስቡት ከአዲስ አበባ ሴራሊዮን ሲመላለሱ የነበረውን ውጣ ውረድና ረጅም ጉዞ የኢትዮጵያ አየር መንገድ እንዴት እንዳቀለለላቸው ነው። ለዚህም ነው የበረራ መጀመሩ ለሁሉም መንገደኞች በተለይም ወደ ምስራቅ አፍሪካና አውሮፓ ሀገራት የሚመላለሱ የሀገራቸው ዜጎች ትልቅ ትርጉም የሚሰጥ ነው ሲሉ ስሜታቸውን ያጋሩን። ከሴራሊዮን ተነስቶ ወደ ኢትዮጵያም ሆነ ሌሎች ምስራቅ አፍሪካ የሚደረጉ ጉዞዎች ትልቅ ፈተና ነበረብን። ከሴራሊዮን ተነስተን ወደ ምስራቅ አፍሪካ ሀገራት ለመጓዝ እንደ ቶጎና ጋና እንዲሁም ሌሎች አማራጮችን እንጠቀም ነበር። በጣም ረጅም ሰዓት የሚወስድና ውስብስብ ነበር። አሁን እያደረግን ያለነው ጉዞ ግን ከአዲስ አበባ በኦጋዱጉ አድርጎ ፍሪታውን በቀጥታ የሚደረግ በረራ ነው። ይህ ለህዝባችን በጣም ረፍት የሚሰጥ ነው። በእውነቱ ከሆነ የኢትዮጵያ አየር መንገድ የጀመረው ቀጥታ በረራ ብዙ ነገሮችን ሊቀይር የሚችል ነው። አሁን ቡርኪና ፋሶ ኦጋዱጉ ዓለም አቀፍ አውሮፕላን ማረፊያ ደርሰናል። የበረራው መጀመርን ተከትሎ አጠር ያለ የኬክ ቆረሳ ጊዜ ከእንግዶችና መንገደኞች ጋር ተከናውኗል። ይህ ያማረ በረራ ዛሬ ወደ ፍሪታውን በዚህ መንገድ ቢደረግም በቀጣይ የበረራ ድግግሞሹን የመጨመርና ኦጋዱጉ ሳያርፍ በቀጥታ እንደሚበር ይጠበቃል። ወደ አውሮፕላን በረራ መቆጣጠሪያ ክፍል ስንመለስ ደግሞ ይህን መልእክት እናገኛለን። ለሁላችሁም መንገደኞቻችን ጥሩ ጊዜ እያሳለፋችሁና እንደምታሳልፉ አምናለሁ። ሁላችሁም ደስተኛ ሆናችሁ እንድትጓዙ እንመኛለን። ዛሬ ወደ ሴራሊዮን የምናደርገውን ጉዞ በቀጣይ በእርግጠኝነት የመንገደኞች ቁጥር ይጨምራል። እኛም በቀጥታ በረራችንን አጠናክረን የምንቀጥል ይሆናል። አፍሪካ በረራዎች ብዙ ስለምናደርግ እዛው አካባቢ ያሉ ቦታዎች አሉና እነሱን እናያቸዋለን። አሁን ከተማውም እስኪ እናየዋለን። አሪፍ እንደሰማ ነው ከሆነ አሪፍ ይመስላል። ከሁለት ሰዓት አካባቢ የአየር ቆይታ በኋላ ፍሪታውን መዳረሻ የሆነችውን ሉንጊ ከተማ ተመለከትን። የአውሮፕላን ማረፊያው በዛው ነውና ክቡራን መንገደኞቻችን፣ የመጨረሻው የበረራ መዳረሻችን ፍሪታውን ደርሰናል የሚል መልእክት ተላለፈልን። ጉዟችንንም በተሳካ ሁኔታ አጠናቀቅን። ከአዲስ አበባ ዓለም አቀፍ አውሮፕላን ማረፊያ ተነስተን ወደ ፍሪታውን ባደረግነው ጉዞ በሰላምና በአማረ መስተንግዶ በዚህ በፍሪታውን ዓለም አቀፍ አውሮፕላን ማረፊያ ደርሰናል። በዚህ በፍሪታውን ዓለም አቀፍ አውሮፕላን ማረፊያም ስንደርስ ደማቅ የሆነ አቀባበል ተደርጎልናል።